New World Radio, AM 1120, WUST, Washington. ዘወትር እሁድ ከ3:00 PM እስከ 4:00 PM በመንበረ ጸባዖት ቅድስት ሥላሴ ቅድስት ጽዮን ማርያምና ቅዱስ አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተዘጋጅቶ የሚቀርብ ፍኖተ ሕይወት ዘተዋሕዶ የራዲዮ አገልግሎት ነው። አንድ ታላቅ ወንድም ይዘንላችሁ ቀርበናል። አንድ እንግዳለን። አንድ መዝሙር እናሰማችሁና ጸሎት ጸልየን ወደ እንግዳችን ወደ ዋናው መርሃ ግብራችን እንገባለን። የእናታችን የቅድስት ድንግል ማርያም አንድ መዝሙር ማርጠንላችኋል። ይወድስዋ የሚለው ዘምራላችሁ። መዝሙሩን ሰምተን ተመልሰን ጸልየን ወደ መርሃ ግብራችን እንገባለን። በእያላችሁበት የእናታችን የቅድስት ድንግል ማርያም በረከቷ አማላጅነቷ ይድረሳችሁ። መዝሙሩን ተወደዳችሁና የተከበራችሁ አድማጮቻችን መዝሙሩን እንመለስበታለን። አሁን ጸልየን ወደ መርሃ ግብራችን እንገባለን። ወደ እንግዳችን እናልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታ እግዚአብሔር ሆይ በሰላም ስለዋልከን እናመሰግናለን። የቀረው ማልት ባርከ ቅዱስ በሰላም አውለት አሳድነን ዘንድ እንለምናለን። አድማጮቻችን ሁሉ በእያሉበት ባርክልን ተቀደሰልን ዘንድ እንለምናለን። ሁላችንም ኃጢአታችን በደላችን ሁሉ በቸርነት በምሕረት ይቅርብ ለዘላለም አይመንግስት አስበን እኛም የበደሉን ሁሉ ይቅር በማለት የፍጹም ይቅርታና ቸርነት ተጠቃሚዎች እንድንሆን እርዳን። የምንነጋገረው ነገር ሁሉ አድማጮቻችን ሁሉ የሚያንጽ ቅዱስ ቤተክርስቲያናችንን የሚጠቅም አንተን የሚያከብር እንዲሆንልን እንዲሁ እንለምናለን። የእናታችን የቅድስት ድንግል ማርያም አማላጅነቷ ጸሎቷ አሳድርብን። ያጋስታንም ሥላሴ ቸርነት ጥበቃ አይለን። ሀገራችንን ህዝባችንን ቤተክርስቲያናችንን በሰላም በፍቅር ባንድነት ተጠብቀልን። ጌታና መድኃኒት ኢየሱስ ክርስቶስ የኔና ያድማጆችን ኃጢአት ሁሉ በቸርነት በመረት ይቅርባል። ማይሰራ ኃጢአት እግዚአብሔር ይፍታ። የተወደዳችሁና የተከበራችሁ አድማጮቻችን ነው ከጸሎቱ ተመልሰናል። አሁን እንግዳችንን አስተዋውቃችኋለሁ። ከዚህ በፊት መርሃ ግብር ሰርተን ነበር መጥቶ ቀርቦ በዚህ አገልግሏል። በዚህ ሬዲዮ ጣቢያ መምህር መላኩ አስማማው ይባላል። ብዙዎቻችሁ ታውቁታላችሁ። በዚህ አካባቢ ያላችሁ በኢትዮጵያ በአለም ያለው የኢትዮጵያ ኦርቶዶክስ ታሪክሳንም በስራው ያቀዋል። ስራዎቹ እንግዲህ መጻሕፍቶቹ ወደ 9 መጻሕፍቶች ጽፎ በተለያየ ርዕስ በጣም ጠቃሚ የሆኑ መጻሕፍቶች ጽፎ ለቅዱስ ቤተክርስቲያን ያስረከበ ለትውልዱ ያስረከበ ወንድም ነው። ስለዚህ በመጻሕፍቱ በአለም ያላችሁ የኢትዮጵያ ኦርቶዶክስ ታሪክሳን ሁሉ ሁላችሁም ታውቁታላችሁ። ሌላው ደግሞ በቴክኖሎጂው ባለው ቴክኖሎጂም የእግዚአብሔርን ቃል በማስተላለፍ መጻሕፍቶቹም ሌላ ሌላ ትምህርቶችን የግዕዝ ትምህርት የቅኔ ትምህርት የመሳሰሉ ነገሮችም በተለያየ በዩቲዩብ ቻናል በዋትስአፕ በመሳሰለ ያለው መገናኛ ነገር ሁሉ የኢትዮጵያ ኦርቶዶክስ ክርስቲያንን የሚያገለግል ያለ ምእመናን በአለም ላሉ ሁሉ የኢትዮጵያ ኦርቶዶክስ ክርስቲያንን የሚያገለግል ያለ ወንድም ነው። በአብያተ ክርስቲያናትም የኛን ቤተክርስቲያን
ጀምሮ ሁሉም ይሄደ የሚያገለግል ያለው እንደማችን ነው እንግዲህ ብዙ ብዙ ነገሮች ማለት እንችላለን ስለ እንደማችን ግን ግዚያችን ውስን ስለሆነ አሁን ይሄን ብለን ወደሱ ወስዳቸዋለሁ ዛሬ የቀረበበት ምክንያት በጣም አንድ ወሳኝ የሆነ ነገር አስፈላጊ የሆነ ነገር ስለ ጀመረ በርግጥ ቆይቶበታል ቢሆንም በአዲስ መንገድ ለት ባለ መንገድ ስለ ጀመረ ያን ለእናንተ ለማሳወቅ ነው እንድታውቁት ነው ወንድማችን መምህር መልአኩ እንኳን ደህና መጣ እንግዲህ ወደሱ ማራቸዋለሁ ዛሬ የሚያናግራችሁ በጣም ድንቅ የሆነ የግዕዝ ትምህርት ባለው በሶሻል ሚዲያ ጀምሯል የግዕዝ ትምህርት ግዕዝ እንግዲህ እሱም በደንብ ያብራራዋል ከኔ ተቀብሎ በደንብ አርጎ ግዕዝ የእግዚአብሔር ልጆች የቤተክርስቲያናችን ቋንቋ ነው የአገራችንም በጣም ጥንታዊ ቋንቋ ነው የብዙ ቅርሶቻችን ብዙ መጻሕፍቶች ብዙ ሀብት ብዙ ጸጋ ነው ያለን በቤተክርስቲያን ውስጥ እና እነዛ ሁሉ በግዕዝ የተጻፉ ናቸው ዱሳት መጻሕፍት ብቻ ሳይሆን ሌሎችም ብዙ መጻሕፍቶች የጥበብ የፊሎሶፊ መጻሕፍቶችም ብዙ ነገሮች አሉ ደብዳቤዎች እንኳን በጣም ብዙ ደብዳቤዎች አሉ አሁን ተገኝተው በተለያየ ላይብረሪዎች በተለያየ በውጭ ሀገርም በኢትዮጵያም በተለይ በውጭ ሀገር ብዙ ተይዘዋልና እየገቡ ነው ወደ ኢትዮጵያ አንዳንዶቹ እየሰጡ ነው ብዙ ደብዳቤ ብዙ ነገሮች ብቻ ብዙ ሀብቶች በግዕዝ ተጽፈዋል ብዙ ምስጢር ነው ደግሞ ያለው ዜማው የቤተክርስቲያናችን በሙሉ ጸዋት ወዜማ እንግዲህ በግዕዝ ናቸው ነው እንግዲህ ቅዳሴው ዛሬ ቅዳሴ ያረፈዳችሁ ሰዎች በግዕዝ ነው ስታመሰግኑ ፈጣሪያችሁን ስታመልኩ ያረፈዳችሁት አይደለም በአማርኛ የሚነበባል አዋይ ነገራችኋል ወንጌሉ ግን ዜማው አህዱ አብ ቅዱስ ሲል ካህን በአማን አብ ቅዱስ ስትሉት የነበረ በግዕዝ ነው አቡነ ዘበሰማያት ይትቀደስ ስምከ ከተላላችሁ ግዕዝ ብዙዎቻችሁ አንናገርም ትላላችሁ እንጂ እየተናገራችሁ ነው ከፈጣሪያችሁ ጋር አቡነ ዘበሰማያት ይትቀደስ ስምከ ከትምጻእ መንግሥትከ ስትሉ ከእግዚአብሔር ጋር በጸሎት እየተነጋገራችሁ ነውና የሁላችን አሁንም ቋንቋ ነው የጥንት ቋንቋ ብቻ ሳይሆን አሁንም በቤተክርስቲያን እየተጠቀምንበት ፈጣሪያችንን እያነጋገርንበት እርስ በርሳችን አብረን እያመለክንበት ነው ያለን ስለዚህ የማንተወው የማይተወን ነገር ነው አብረን ደግሞ ምንም ተተርጉሞ ሊተረጎም አይችልም ዜማዎቹ እንዴት አርጋችሁ ነው የምትተረጉሟቸው ቅዳሴው እንዴት አርጋችሁ ነው ሰዓታቱ እንዴት ተደርጎ ነው ወረቡ እንዴት አርጎ ይተረጎማል የሁሉ ዜማ እንዴት ሆኖ ሊሆን ይችላል ስለዚህ ግዕዙን ማወቅ ነው እንጂ ተርጉመን አንዘልቀውም ደግሞ ብዙ ይብን ምስጢሮቹ በዛ በግዕዝ የተገለጹት ወደ ሌላ ቋንቋ ተርጉመን ያ ምስጢር መረዳት ማንችልም ለዚህ ነው ተሳተ ቅዱሳን ሁሉ ሲሄዱ ግዕዝ ተምረው አውቀው እንትን ያደረጉት በጣም መሰረታዊ ነው የጥንት ደግሞ ከጥንት ጀምሮ አዳም ሲፈጠር ጀምሮ የነበረ ቋንቋ በመጀመሪያ ቋንቋ እንደሆነ አባቶቻችን ይናገራሉ እንዲያውም አዳም የሚለው ስም አደመ ከሚለው ቃል የወጣ እንደሆነ ያው ታውቃላችሁ ስለዚህ አደም አማረ ነው ያማረ በሳጥናኤል በወደቀው አንዱ ነገደ መላእክት በሳጥናኤል ምትክ የተፈጠረው አዳም የሰው ልጅ ያማረ የተወደደ በእግዚአብሔር ስለነበረ አዳም አለው ስለዚህ አዳም ከሚለው ግዕዝ ይወጣ ነው በአለም ሁሉ አዳም ሌላ ስም የለውም አዳም ነው የሚባለው በዛ ነው የተወሰደ ስለዚህ የዓለም የመጀመሪያ ቋንቋም ነበር ደግሞ ሰውም የተፈጠረ በኢትዮጵያ እንደሆነ ያው ታውቃላችሁ አባቶቻችን ይሉ ነበር አሁን ደግሞ ሳይንቲስቱም ራሱ ሳይንቲስቶቹም አረጋግጠዋል የቀደመ ሰው አሁን የተገኘው በኢትዮጵያ ነው ስለዚህ ይሄ ቋንቋ መያዝ አለብን ብዙ ፈረንጆች ይሄ የተማሩ የወሰዱት በስርቆትም በሌላ መንገድም የወሰዷቸው መጻሕፍቶች ብዙ ምስጢር ያላቸው ብዙ ጥበብ ያላቸው ስለሆኑ ለማወቅ ብዙ ፕሮፌሰሮች ሄደው ግዕዝ ተምረው በተለያየ በአውሮፓም በአሜሪካም በካናዳ ተለያየ ሀገር ተምረው ለዛ ብለው ያን ምስጢሩን ያንተን ለተርጉሙልን ከመአለት ራሳቸው እንዲረዱ ግዕዝ አውቀው ብዙ የሚያነቡ የሚሉ ብዙ ፈረንጆች እንዳሉ ያው ታውቃላችሁና እኛ ባለቤቶቹ ለምን ግዕዝ ያለን ከፊታችን ያለ ተምረን ለምን አናቀውም የበለጠ ለምን መጻሕፍቶቹን ዜማዎቹን የምንለውን የምናዜመው ለምን አንረዳም ከሚል የተነሳ ትምህርት በጣም ኤክስቴንሲቭ የሆነ በጣም ጥሩ የሆነ ትምህርት አዘጋይቷልና ስለዛ እንዲነግራችሁ ስለዛ እንዲያብራራላችሁ እና ተመዝግባችሁ በመዝገባ ስለሆነ ተመዝግባችሁ እየሄዳችሁ እንድትማሩ ለማድረግ ነው ና ያልኩት እኔ እመጣለሁ ብለኝ ሳይሆን ይሄን ነገር ስለማቅ ቤተክርስቲያናችን ዛሬ መጥቶ አስተምሮ ስለነበረ ይሄን ስለነገረኝ በቃናና ይሄ ለምእመናን በዚህ በዋሽንግተን ሜትሮ ላሉ
በጣም ጠቃሚ ነውና መተህ አብራርተህ ንገራቸው አስረዳቸው ብየኔ ያመጣሁት እንግዲህ ብዙ ጊዜ ወሰድኩ ይቅርታ እንግዲህ ከዚህ በኋላ ያለ እሱ በደንብ ስለዛ ስለመርሃ ግብሩ ሁሉ ያብራራላችኋል ወደ ወንድማችን ወደ መምህር መላኩ አስማማው መራቸዋል እሺ እንግዲህ በመጀመሪያ ለዚች ደቂቃ ያደረሰን አምላካችን እየተመሰገነ ይሁን በመቀጠልም ሊቀህሮያን ቀሲስ ይስሐቅ ወልደ ማርያም የመንበረ ጸባዖት ቅዱስ ሥላሴ ቤተክርስቲያን አስተዳዳሪና የዚህ ሬዲዮ ፕሮግራም አዘጋጅ ይህንን እድል ስለፈቀዱልኝ አመሰግናለሁ። እንግዲህ ያው እንደተነገረው ከዚህ በፊትም መጥቼ በምን አይነት ስራ እንደምሰራ ግዕዝን በተመለከተ ኦንላይን ላይ የማደርገውን እንቅስቃሴ ተናግሬያለሁ። የዛሬው ግን ያው ሊቀህሮያን እንደተናገረው ከስድስት ዓመታት በላይ የግዕዝን ትምህርትና ሌሎችንም የቤተክርስቲያኒቷ ቀኖና ዶግማ ሌሎችንም በቤተክርስቲያን ዙሪያ የቤተክርስቲያናችንን ትምህርቶች ስሰጥ ቆይቻለሁ። በዛሬው በዚህ ፕሮግራም ግን የግዕዝን ትምህርት ለስድስት ዓመታት በተለያዩ የህዝብ መገናኛዎች በተለያየ መልኩ ሳስተምር ቆይቻለሁ። ከሰባት ሺህ በላይ ሰዎችም ሲከታተሉ ኑረዋል። በዚህም ምክንያት ሰዎች ትምህርቱን ስለወደዱትና መጽሐፍ በዚያ በሚማሩት መሰረት በዚያ አይነት የማስተማር ዘዴ መጽሐፍ እንዲዘጋጅላቸው ጠይቀውኝ መጽሐፍ አዘጋጅቻለሁ። ልሳነ ግዕዝ የጋራ ቋንቋችን የሚል መጽሐፍ ማለት ነው። አሁን በገበያ ላይ ይገኛል። አሁን ከዚያ ግን የተለየ እንደነገርኳችሁ ከሰባት ሺህ በላይ ተከታዮች ነበሩ። እነዚህ ግን ሁሉም ይከታተላሉ ማለት አይደለም። የተወሰኑት ሲመጡ ሲሄዱ ነው። ከዚያ ወዲህ ግን አሁን በብዙሃኑ ጥያቄ እኔም ራሴ አንደኛ መድከሜ ካልቀረ ይህንን ቋንቋ በደንብ ለሚፈልጉ ሰዎች እኔም እስካሁን ከቆየው በተሻለ መልኩ ጠንክሬ እንዳስተምር የተወሰነ ክፍያ ህዝብን በማይጎዳ ሁሉንም በአጠቃለለ መልኩ ማለት ነው ግምት ውስጥ ባስገባ በመላው ዓለም ያሉ ሁሉ በሚከታተሉት መልኩ አዘጋጅቼ አቀነባብሬ ለሶስት ወራት በማስተዋወቅ ትምህርቱ በዛሬው ዕለት ተጀምሯል። እና ይሄ ትምህርት እንዴት ነው? በዋትስአፕ በሚባለው ግሩፕ ነው የሚሰጠው ትምህርቱ። በመላው ዓለም ያሉ ሰዎች ዋትስአፕ አካውንት ነጻ ነው። ያን አካውንት ይከፍታሉ። ከዚያ በኋላ የግዕዝ ትምህርት ለጀማሪ ለመካከለኛ ለከፍተኛ በሚል እቅድ ነው የተያዘው። አሁን ለመጀመሪያው ግን ለጀማሪዎች የሚል ጀምር ያለው ዛሬ ትምህርቱ የተጀመረው ዛሬ ነው። እና አሁን በዚህ ማስተላለፍ የምፈልገው ይህን ትምህርቱን የሚፈልጉ ብዙዎች ናቸው። በሶሻል ሚዲያ ብዙዎቹን አነጋግሬ ያለው አሁን ከ60 በላይ ተመዝግበዋል። እና ስለ ፕሮግራሙ ይህንን ካልኩ ሰዎች ምናልባት እንግዲህ እንደነገርኳችሁ የኔ ያለ ሰው የሚከታተለው ጥቅሙን ስለሚያውቅ ነው። ነገር ግን ስለ ግዕዝ ብዙዎቻችን አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋንቋ አድርገን ነው የምናየው፣ ሁለተኛ በአሁኑ ጊዜ እንደ ሌሎች ቋንቋዎች ጎልቶ ስለማይታይ ጥቅሙ በደንብ ህዝቡ ጥቅሙን የተረዳው አይመስለኝም። እና አሁን ማብራራት የምፈልገው የግዕዝ ቋንቋ ለምን ያስፈልጋል? እኛ ሲሄን ያህል የምንደክመውና እንድትማሩ የምንቀሳቀሳችሁ በተለይ ከቤተክርስቲያን ውጭ ያላችሁ ሰዎች በግዕዝ የምትጠቀሙት ምን እንደሆነ ነው ማስረዳት የምፈልገው። ስለዚህ ባጭሩ የግዕዝ ቋንቋ ለመንፈሳዊ ህይወት ብቻም አይደለም፣ ለስጋዊ ህይወትም ብቻ አይደለም፣ ለመንፈሳዊውም ለስጋዊ ህይወትም በጣም ወሳኝ የሆነ ቋንቋ ነው። ለምሳሌ ወደ መንፈሳዊ ህይወት ብንሄድ በመንፈሳዊው ህይወት ቅዱሱ መጽሐፍ የእግዚአብሔር ህገ መንግስት ለመጀመሪያ ጊዜ ከተጻፈባቸው ከዕብራይስጥና ከግሪክ ቋንቋዎች አንዱ ግዕዝ ነው። መጀመሪያ በእነዚህ ቋንቋዎች ተጽፎ ከዚያ ቀጥሎ የተገለበጠው ወደ ግዕዝ ነው። ከዚያም በላይ ግዕዝ በዓለም ዙሪያ የሚታወቅበት ታላቁ ነገር ምንድን ነው? በባቢሎን ምርኮ ቅዱሳት መጻሕፍት በጠፉ ጊዜ፣ በዕብራይስጥ የተጻፉት መጻሕፍት በጠፉ ጊዜ ከጊዜ በኋላ ኩምራን በተባለ ዋሻ የሥነ ምድር ተመራማሪዎች መጽሐፈ ኩፋሌንና መጽሐፈ ሄኖክን
ያገኙት በግዕዝ ቋንቋ ነው በላቲንና በግሪክ የተገኘው የተቆራረጠ እንደነበረ ዓለም አቀፍ ታሪክ በደንብ ያስረዳናል የግዕዙ ግን ሙሉ በሙሉ ይዘቱን እንደተጠበቀ መጽሐፈ ኩፋሌና መጽሐፈ ሄኖክ በግዕዝ ቋንቋ ተጽፎ በመገኘቱ ዓለም ስለ መጽሐፈ ሄኖክና ስለ መጽሐፈ ኩፋሌ ያወቀው ከግዕዝ ነው በሌላ ቋንቋ በማንም አልተገኘም የተሟላ ይዘቱን የተጠበቀ ማለት ነው እና የግዕዙን ወደ ዓለማት ቋንቋ እየተረጎሙ ነው እነዚህን ሁለት መጽሐፍት ማወቅ የቻሉት ማለት ነው እና ይሄ በዓለም አቀፍ የታሪክ ምሁራን ዘንድ ተቀባይነትን አግኝቶ ራሱ መጽሐፈ ሄኖክ ኢትዮፒክ ሄኖክ የሚል ስያሜ ተሰጥቶታል ስለዚህ በመንፈሳዊ ህይወት ይህንን ይመስላል በሀገራችንም የሀገራችን የኢትዮጵያ ታሪክን ጨምሮ የቤተ ክርስቲያኒቷ የአምልኮ ስርዓት እስካሁን ድረስ በግዕዝ የተጻፉት መጽሐፍት ያልተረጎማሉ እነዚያን ለማወቅና ስለ እምነታችን ስለ ሀገራችን ታሪክ የበለጠ ለመረዳት የግዕዝ ቋንቋ ወሳኝ ነው በቤተ ክርስቲያን የቤተ ክርስቲያኗ የትምህርት ቋንቋ ነው ግዕዝ ለምሳሌ ሊቀ ሕሩያን እንደጠቀሰው በመጀመሪያ ቅዳሴው ዜማው ማንኛውም የመጽሐፍ ትርጓሜ ብሉያቱ ሐዲሳቱ ሊቃውንቱ መጽሐፈ መነኮሳት ሁሉ የሚተረጎመው በግዕዝ ነው ግዕዝ ከሌለ የተዘጋ በር ማለት ነው የተዘጋ ነገር ማለት ነው እና የዚህ ሁሉ ቁልፍና መተርጉም ግዕዝ ነው ስለዚህ የቤተ ክርስቲያናችን የትምህርት ቋንቋ ነው ማለት ነው በስጋዊ ህይወት ስንሄድስ ግዕዝ ለስጋዊ ህይወት እንዴት ይጠቅማል የሚለውን ግዕዝ በስጋዊ ህይወት ወሳኝ ነው በቤተ ክርስቲያን ተማሪዎች አንድ የሚባል ነገር አለ ሰዎች ብዙ ጊዜ የቆሎ ተማሪዎች ወይንም በመንፈሳዊ ትምህርት ያደጉ ሰዎች በትምህርት ጎበዝ ናቸው ይባላል ወደ ዘመናዊ ሲተላለፉ በከፍተኛ ደረጃ ነው የሚያልፉት እና ይሄ ምክንያቱ አረሾ ስለሚጠጡ ወይንም መድኃኒት ስለሚወስዱ ይላሉ ሰዎች በርግጥ የመጀመሪያው ነገር እውነት ነው የቤተ ክርስቲያንን ትምህርት የተማሩ ሰዎች በትምህርት ማንም አይስተካከላቸው ወደ ዓለማዊ ሲገቡ በጣም ነው የሚቀላቸው ይሄ ግን አበሾ ይመዳኝ ሳይሆን አበሾ ወይም መዳኒቱ የግዕዝ ቋንቋና ቅኔ ነው የግዕዝ ቋንቋና ቅኔ የተማረ ሰው ቅኔ በመሰረታዊነት ዋናው በግዕዝ ነው የሚነገረው በተለይ በሀገራችን የቤተ ክርስቲያኗን የቅኔ ትምህርት ጨምሮ ስነ ግጥሙ ሁሉ በግዕዝ ነው የሚዘጋጀው እና ግዕዝን የሚማሩና ቅኔን የሚያጠኑ ሰዎች ምንድነው የሚሰሩት ሲባል በየቀኑ የግዕዝ ተማሪዎች የቅኔ ተማሪዎች በየቀኑ አዲስ ፈጠራ ሲፈጥሩ ነው የሚሉት ሲፈለስፉ ሲራቀቁ አዲስ ነገር ሲፈጥሩ ግጥምን ሲያዘጋጁ ቅኔን ሲያዘጋጁ ነው የሚሉት ስለዚህ የፈጠራ ስራዎች ሁሉ ሲሰሩ የነበሩት አሁንም የሚሰሩት በግዕዝና በቅኔ ነው ለዚህም ነው ለምሳሌ ከዘወትር ጸሎት ውዳሴ ማርያም መልክአ ማርያም መልክአ ኢየሱስ ቅዳሴው መጻሕፍቱ ድጓው ዜማው በጠቅላላ ይሄ ሁሉ ዳዊቱ ይሄን ሁሉ በቃል ነው የሚያዘው እንደዚህው አይደል በቃል ሸምድደው የሚይዙት የማያስ ችሎታ ስላላቸው ነው ስለዚህ ይሄን ሁሉ የያዘ አይምሮ ወደ ዓለማዊ ሲመጣ በዓለማዊ ትምህርት በወረቀት እየተጻፈ በማስተዋሻ ነው የሚያዘው እና ከዚያ ጋር ሲነጻጸር በጣም ይቀላቸዋል ስለዚህ ባጭሩ ግዕዝና ቅኔን የተማረ ሰው በምንም ተአምር ማንኛውም ትምህርት ራሱ ሲያስበው በህሊናችን ስንስለውና ስናስቀምጠው የተከፈተ በር ነው ምንም የሚያግድ የለም ስለዚህ ለዘመናዊ ለምሳሌ ቋንቋን ለማጥናት የግዕዝን ቋንቋ በደንብ ያወቀ ሰው እንግሊዘኛ ያጥና ቢባል የሚጠበቅበት አንድ ነገር ብቻ ነው እንግሊዘኛውን የእንግሊዘኛውን ትርጉም ማወቅ ብቻ ነው የቀረ ግን የግዕዝን ቋንቋ በደንብ ከተማረ አገባቡ ባለቤቱ አንቀጹ ተሳቢው ይሄ ሁሉ አንድ አይነት ነው ስለዚህ ትርጉሙን ብቻ ነው ማጥናት የሚጠበቅበት እና አማርኛችንም ቢሆን አማርኛ እያንዳንዱ የግዕዝ ቃላት ከአማርኛ ተለቅመው ይውጡ ቢባል አማርኛ ምንም ነገር ሳይዝ ነው የሚቀረው እና ይህ አማርኛ ራሱ ግዕዝ ነው ማለት ይቻላል ብቻ አገባቡንና አቀማመጡን ማወቅ ነው ስለዚህ ቋንቋ የማንኛውም ነገር መሳሪያ ስለሆነ ይህንን እድል እንዲጠቀሙበት አበክሬ እናገራለሁ እና እንደነገርኳችሁ በመላው ዓለም ሰዎች እየተመዘገቡ ነው የተወሰነ ክፍያ አለው ክፍያውም በጣም ከትምህርቱ አሰጣጥ ሂደት ጋር ሲያያዝ በጣም ቀላል ነው እና ክፍያውን ለመናገር ይሃል ለአሜሪካና ለአውሮፓ $200 በአመት ነው ለአፍሪካ ኢትዮጵያን ጨምሮ 2000 ብር ነው በአመት ማለት ነው
የአረብ ሀገሮች በጠቅላላ 3000 ብር ነው። ይሄ ማለት ይህንን ያደረጉት ከዚህ ብር ብዙ ሆኖ አይደለም። ግን እንደነገርኳችሁ ከ7000 የሚወጡ ሰዎች እንከታተላለን ይያሉ የትኛው በትክክል እንደሚከታተል እኔ መድከም ይካልቀረ እኔም የተወሰነም ቢሆን ገንዘብ ስለማገኝ የበለጠ ለማስተማር እጥራለሁ። ትንሽም ብትሆን የሰው ገንዘብ ይዞ መቀመጥ አይቻለም። በደንብ ትምርቱን የማቀረብ እንትን ይኖረኛል ማለት ነው። ተማሪዎችም ትንሽም ቢሆን ስለሚከፍሉ በደንብ የመማሩ ፍላጎት ይኖራቸዋል። እቅዳቸው ይሳካል ማለት ነውና ይህንን መስላል እንግዲህ ባጭሩ የግዝ ጥቅምና በአውደ ጥናት ዘግዝ የሚሰጠው የትምህርት ሁኔታ። በጣም ጥሩ ነው መምህር መላኩ። በክፍያው በጣም 200 በአመት በጣም ትንሽ ነገር ነው። በኦንላይን ብዙ ነገሮች ትምህርቶች ይሰጣሉ። በወር የሚከፈለው ስናይ እና ሲነጻጸር በጣም ጥቂት ነው። እንዲያውም በዛ መሆኑ ደግሞ ብዙ ነገሮች አሉ። እንግዲህ ማቴሪያሎች አሉ፣ የሚያስፈልጉ ነገሮች ዝም ብለው አይገኙም። እነዛ ጊዜ ደግሞ ራሱ ገንዘብ ነው እዚህ ሀገር። ስለዚህ በጣም ትንሽ ክፍያ ነው፣ ግን ለአገልግሎት የተወሰነ ሊያግዝ ስለሚችል ይሄ በጣም ጥሩ ነው። እንዲያውም በዚህ በጣም ድንቅ የሆነ ትምህርት በየሳምንቱም እንደዚህ ያስተማርክ 200 በጣም ትንሽ በጣም ርካሽ ነው ብዬ ነው ማስበው። ግን ዋናው አገልግሎቱ ስለሆነ ትልቁ ነገር ጥሩ ነው። እንደዛ ማድረግህ በጎ ነው። በሳምንት ስንት ጊዜ ነው የሚማሩት? ይሄን ከፍለው አሁን ሲመዘገቡ እንዴት ነው አሰጣጡ? ትምህርቱ በሳምንትስ ስንት ሰዓት አላቸው? ይሄን ብታብራራ ጥሩ ነው። እሺ፣ በሳምንት እንግዲህ ሁለት ጊዜ ነው የሚለቀቀው። አንደኛው ትምህርት ዋናው ትምህርት ነው፣ አንድ የመጀመሪያው የሚለቀቀው ማለት ነው። ቀጥሎ ከዚያ ትምህርት ላይ የወጡ ጥያቄዎችና ማብራሪያ ይደረጋል። ጥያቄ እዚያ ወጣና ልክ ያን ትምህርት መያዛቸውን ቼክ አረጋለሁ። ያን ደግሞ መልስ እየመለስኩ አብራራላቸዋለሁ። በ15 ቀን አንድ ቀን ደግሞ እርስ በርሳቸው እየተጻጻፉ ቻት እያደረጉ ልምምድ ያደርጋሉ። ያ የተጻጻፉትን እኔ አይላቸዋለሁ ማለት ነው። ስለዚህ ሁለት ጊዜ ነው በሳምንት የሚለቀቀው ከኔ ማለት ነው። ስለዚህ ትምህርቱ ለመጀመሪያ አንድ ሰው በመጀመሪያ ደረጃ ዋትስአፕ የሚባለውን ኢንስቶል ማድረግ አለበት፣ ዳውንሎድ ማድረግ አለበት። እንዲያውም በዚህ አጋጣሚ እውነት ለመናገር አሁን ብዙ ኢትዮጵያውያን ቫይበር እንደምትጠቀሙ የታወቀ ነው። ከኔ ጀምሮ በቅርቡ ነው ዋትስአፕ ያደረግኩት እና ልዩነቱ ልነግራቸው አልችልም። አሁን ዋትስአፕ ነው በጣም የወደድኩት፣ ጥራትም አለው። በጣም ኦዲዮ ቪዲዮ ምናምንም ሸር ለማድረግ በጣም ጥሩ የሆነ ነገር ነው። እንደገና ቫይበር አሁን እኔ አንድ ግሩፕ ሰርች አላውቅም፣ ግን ወደ ስንት ግሩፕ ወደ ብዙ በጣም ብዙ ግሩፕ ነው ያለኝ እና ሴኩሪቲውም እንትኑም በጣም ፕራይቬሲውም የቫይበር አስቸጋሪ ነው። ይሄ እንደነገርከኝ በጣም ጥሩ የሆነ ሴኩሪቲ አለው። ስለዚህ ዋትስአፕ የሌላችሁ እንደ ዋትስአፕ ብታስገቡ ልክ እንደ ቫይበር ወደ ኢትዮጵያም ቪዲዮ ኮልም ማድረግ ትችላላችሁ፣ እንዲሁ በስልክ መደወል ትችላላችሁ በድምጽም። ሌላ ለነገሮች ብዙ ስራዎች የምትሰሩበት ስለሆነ በጣም ሴፍ የሆነ ነገር ስለሆነ አይ ቲንክ ዋትስአፕ በጣም ጠቃሚ ነው አስባለሁ። ብዙ ሰው ያለም አንዳንድ እንትን ሳደርገው ቶሎ ብሎ ወደ ቫይበር ነው ሰው የገባኝ ህብረተሰብና እንጂ ሌሎች ህብረተሰቦች በጣም ስለሚጠቀሙበት በጣም ብዙ እዛ ሲታይ አሁን እዛ ጉግል ፕላይ ሂዶ ሲታይ ወደ ቢሊዮን ሊጠጋ ነው ሰው እንትን ያደረገው እና መጠቀማቸው በጣም ጥሩ ነው። እሺ፣ እንግዲህ ስልክ እንሰጣችሁና ስልክ የተሰጣቸውና ደውላችሁ ቴክስት አድርጋችሁ በስልክም ደውላችሁ አሁን ሊያነሳላችሁ አይችልም፣ ግን ቴክስት መተው ትችላላችሁ። ማነው ቴክስት ማድረግ ትችላላችሁ። ስልክም ደውላችሁ ቮይስ ሜል መተው ትችላላችሁ። በኋላም ትደውሉለት ትችላላችሁ። በተለይ አንድ ሌላ ነገር ደግሞ እኛ አሁን ቤተክርስቲያናችን ማድረግ የፈለግነው ነገር አለ። አሁን የምናስተምራቸው ዲያቆናት አሉ፣ ወደ 10 የሚሆኑ ከ10 በላይ የሚሆኑ ዲያቆናት አሉ። አሁን አስተምረናቸው አልገበ ዲቁና የተወሰነ ነገር በተለያየ ሌሎች መምህራንም አግዘውን ለዲቁና ያደረስናቸው አሉ፣ ግን ግዕዝን ከመጮህ በስተቀር ምን እያሉ እንዳለም አያውቁም። ስለዚህ እነዚህ ልጆች ቤተክርስቲያኗ ነገ የሚረከቡ ከሆነ ግዕዝ አናስተምር፣ ትንሽ ምስጢር ሳያውቁ ዝም ብለን ቤተክርስቲያኗን ብንሰጣቸው አደጋ ነው። ስለዚህ እኛ አሁን የምናስበው ያለን ለነዚህ ዲያቆናት ስኮላርሺፕ ከቤተሰቦቻቸው ጋር ተነጋግረን ወይም ግን 50% ቤተክርስቲያኗ 50% እነሱ ከፍለው እነሱም የተወሰነ ቢከፍሉ ጥሩ ነው። ስኮላርሺፕ ሰጥተናቸው ገብተው እንዲማሩ ራሳቸውም እንዲከፍሉ፣ አንዳንዶቹ ስራ ስላላቸው ችለውም እንዲከፍሉ እናበረታታቸዋለን። በእያንዳንዱ ቤተክርስቲያን ዲያቆናት ካሏችሁ እንደዚህ ማድረግ ትችላላችሁ። ከፍላችሁም እናንተም ከመምህር ጋር ተደዋውላችሁ ተነጋግራችሁ
ልጅን ወይም የዲያቆኑ ያገልጋዩ እንዲማር ፈልጋለሁና አስተምርልኝ ብላችሁ ለዛ ሰውት ነግራላችሁ ተከፍለላል ሂደህ ተከታተል ትሉታላችሁ እንግዲህ በአንድ አመት ውስጥ እንግዲህ በደም ግዙን ተምረው አውቀው ይወጣላችኋልና ጥሩ አገልጋዮች ይወጣችኋል ቀድም እንዳለ ምስጢሩን ሁሉ የሚያቆሙላችኋልና ይሄን ብታደርጉም ጥሩ ይመስለኛል እኔ ከራሴ ነው አሁን እናገረው ያለው ከአምር መላኩነት ለመናገር ወደዚህ ሬዲዮ እንዲያም ከዚህ በፊት ብዙ መርሃግብሮች ሰርተናል በቀኖና ቤተክርስቲያን እንደ ዶግማ በፍታ ነገስ በተመሳሰለው አንድ 3 4 መርሃግብሮች ሰርተናልና አንዳንድ መጠነኛ የሆነ ዝግጅት አድርገን ተነጋግረን ነበር አሁን ግን ዝም ብለን ቀጥታ ነገሩን ያረፈድነው ከዛ በኋላ ሌላ ስብሰባዎች አንዳንድ ጉዳዮች ነበር ዝም ብለን መተነን ቁጭ ያልነው ዋናው ግን ይሄን ርዕሱ ቶፒኩን ስለያዝ ርዕሱ ያው የትምህርት የግስትምህርት ስለሆነ የመጣልን እናገራለን ለምን የመጣና አሁን መናገር ያለው እንዲህ የመጣልኝ ነውና መምህር እንደሚቀበለው ተስፋ አደርጋለሁ ስለዚህ ስልክ እስጣቸው ቀስ ብለህ እንግዲህ ጻፉት ቀስ ብለህ ተሰጣቸው አለ ደውላችሁ እንግዲህ ትመዘገባላችሁ ሰው ታስመዘግባላችሁ ጥያቄ ካላችሁም ጠይቁታላችሁ ደግሞ አሁን ለተወሰነ ጊዜ ዝም ብለህ እስከመቼ ድረስ ነው ገብተው እንዲያዩት እንዲሞክሩት ዝም ብለህ በነጻ ገብተው መማር ይችላሉ ብለህኛልና ያንንም ለማድረግ ለሚሞክር ዝም ብላችሁ አሁን ስልኩን ወስዳችሁ በሚሰጣችሁ በዛ በዋትስአፕ ሄዳችሁ አድ ያደርጋችሁ አስተደውልለት ገብታችሁ ትምህርት መከታተል ትችላላችሁ ምንም ነገር ሳትከፍሉ አይታችሁት ከወደዳችሁት ካላችሁት ከዛ መከታተል ትችላላችሁ እንደምትወድ ደግሞ እርግጠኛ ነኝ የብዙ አመት ተሞክሮ ያለው ወንድማችን ነው የሚያደርገው እንደምንም ይሁን በምን የሚያደርገውን የሚያ ነው በዚህ በቅኔም ሆነ በግዕዝም ሆነ ብዙ መጻሕፍቶችም ደግሞ ጽፎ ወሊቃውን ታይተውት በጣም የተመሰገነ ወንድም ስለሆነ ለምትወደው እርግጠኛ ነኝ ግን ዝም ብላችሁ መግባትና ማቅመስ ትችላላችሁ እና ስልክ እንግዲህ ስጣቸው ቀስ ብለህ እሺ እንግዲህ በመጀመሪያ ቀድም እንደተናገርኩት አንደኛው ዙር ለጀማሪዎች ዛሬ ተጀምሯል ስለዚህ ትምርቱን መከታተል የምትፈልጉ በተለይ እስካሁን የትምርት አሰጣጥ ዘዴን በአውደ ጥናት ዘግዝ በአውደ ጥናት አይታችሁ ሊሆን ይችላል እና አሁን መጀመር የምትፈልጉ ሰዎች ዛሬውኑ ስማችሁን ስልክ ቁጥራችሁን የምትኖሩበትን ሀገር በመላው ዓለም ነው ብያችኋለሁ የምትኖሩበትን ሀገር በምን አይነት መልኩ እንደምትከፍሉ እነዚህን ቴክስት አድርጉልኛላችሁ በ703 254 6601 ነው 703 254 6601 ነው እና በዚህ ቴክስት ታረጉልኛላችሁ ይሄ ነው ስለዚህ ስለ ትምርቱ አሰጣጥ ማየት ከፈልጋችሁ አውደ ጥናት ብላችሁ ብትገቡ እስካሁን ፖስት ያደረጓችሁ ቪዲዮዎች አሉ እዚያ ማየት ትችላላችሁ ወደዚህ ወደ ግሩፑ ግን ወደ ትምርቱ ግን ስትስማሙ ነው የምትገቡት ከገባችሁ በኋላ ትገባላችሁ ክፍያ ትጀምራላችሁ ክፍያው ግን የሚያዘው ከጥር አንድ ጀምሮ ነው ከጥር በፊት ያሉት ቀናት ነፃ ናቸው ነፃ ነው ሁሉም ግን ተስማምታችሁ ነው የምትገቡት ማለት ነው ለመክፈል የምትከፍሉት ከጥር በፊት ነው ክፍያው ግን የሚያዘው በጥር ነው ማለት ነው እና የትምህርት አሰጣጥ ዘዴውን ትንሽ ለመግለጽ ያህል ምንድነው ለየት ያለ የትምህርት አሰጣጥ መንገድ ነው የምትጠቀመው ለምሳሌ አሁን ክፍል አንድ ትምህርታችን ስለ ፊደል ነው ስለ ፊደል አሁን ብዙዎቻችን ምናልባት ፊደልን እናውቃለን ልንል እንችላለን በአውደ ጥናት የሚሰጠው ግን ፊደልን ራሱ ፊደልን ለመማር ምናልባት ከ15 ቀን በላይ ይፈጅብናል ፊደል እንደምናውቀው ብቻ ሀሁ ብቻ ሳይሆን ብዙ የተለያየ አካል ያለው የራሱ ስም የራሱ ቅርጽ የራሱ አገልግሎት ያለው አለ አንድ ፊደል አንድ ስራ ብቻ ሊኖረው ይችላል ሌላው ፊደል ተደራራቢ ስራ ብቻ ሊኖረው ይችላል እና ጠለቅ ባለ መልኩ ነው ትምህርቱ የሚሰጠው ይህም ትምህርት በተለይ መናገር የምፈልገው የስነ ጽሁፍ ትምህርት መማር ለሚፈልጉና የስነ ጽሁፍ ፍላጎት ላላቸው ሰዎች የድርሰት ትምህርት የሚፈልጉ ሰዎች ጋዜጠኞች የህግ ሰዎች ስለ ህግ ማጥናት የሚፈልጉ የተውኔት ስራን መስራት የሚፈልጉ ሰዎች ግዕዝ ወሳኝ ነው ለእነዚህ ሰዎች በተለይ ከዚያም አልፎ ተርፎ ለማንኛውም ቋንቋ እንደሚጠቅም ነግሬያችኋለሁና የትምህርት አሰጣጥ ዘዴውን አውደ ጥናት ዘግዝ ብላችሁ ግቡ እና በደንብ የምትረኩበት ነው ስለዚህ ዛሬውን ከዚህ ከመጀመሪያው መግባት የምትፈልጉ ከሆነ 703-254-6601 ቴክስት አድርጉልኝ ካሁን ከአራት እና ከአምስት ቀን በኋላ የምትመጡ ሰዎች ግን ሌላ ግሩፕ ተመስርቶ ሁለተኛ ነው የሚጀምረው ማለት ነው ከመጀመሪያው መግባት አትችሉ ምክንያቱም 3-4 ጊዜ ፖስት ካደረጉ በኋላ እንደገና መጀመሩ ለእናንተም ሊያመልጣችሁ ስለሚችል ሁለተኛ
ክፍል ላይ ትገባላችሁ ማለት ነው እና ይሄ ነው በጣም ጥሩ ነው በጣም ጥሩ ነው ማለት አንድ ነገር መጨመር ይችላልኝ ለቤተክርስቲያን አገልግሎት እውነት ለመናገር በቅኔ ቤት ያልገባችሁ ሰዎች እውነት ለመናገር ግዜ ያስፈልጋችኋል ሰው ራሱ ሲሳሳት ብዙ ጊዜ አይገባው አቅም እንጂ ብዙ ስህተቶች እና ያለን በዙሪያችን እውነት ለመናገር በተለያየ ንባብ ግዜ ስታነቡ በሬዲዮቹ አንዳንድ መርሃግብሮች ስታቀርቡ የመጽሐፍ ቅዱስ ጥቅሶች ስትጠቅሱ ከግዕዝ ስታነሱ ቃላት ትንስትኑ በዛም በሊቃውንቱ ትዝብት ነው እውነት ለመናገር የማይነሳውን ታነሳላችሁ ፈጣሪ የማይጣለውን ትጥራላችሁ ብዙ ነገሮች ስላሉ አይ ቲንክ በቤተክርስቲያን አገልግሎት ያላችሁ በቤተክርስቲያን አገልግሎት የምትቀጥሉ ግዕዝ መማራችሁ በጣም አስፈላጊ ነው ለዚህ ነው አንድ አባት እውነት ለመናገር እንግዲህ ምስጢሩን ደግሞ በደንብ ለመረዳትም ምስጢሩ በትክክል ለመረዳትም የቤተክርስቲያን አስተምህሮን ብዙ ለአንድምታውን ወንጌል ለማኖር አሁን በግዕዝ ነው በግዕዝ እያነሱን አባቶቻችን አንድምታውን ይናገሩ ስለዚህ ያስ እንድትረጎና አሁን አንድ ሰባኪ አንስቶ አንድምታውን አንቦ ሊረዳ የሚችለውስ ግዕዙ በመጀመሪያ በግዕዝ ነው ያለ እንዴት አድርጎ ነው ስለዚህ የቤተክርስቲያን አገልጋዮችም በዚህ ገብታችሁ ማየታችሁ መማራችሁ ማለታችሁ በጣም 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 አስፈላጊ ነው የእግዚአብሔር ልጆች አንድ አባት እንትናቸው ጋራለሁ ማለት አይደለም እውነት ለመናገር እንዲያውም ጓደኛ ሳይሆን አይቀርም ባሁን ያለ ሰባኪ በዘመናችን ያለ ሰባኪ ተማሪ ሆነ እንደሆነ እንጂ አስተማ ማነው ግዕዝ ያላወቀ ነው እንጂ ግን ያላወቀ ነው ያለው ግዕዝ ያላወቀ ሰባኪ ተማሪ እንደሆነ እንጂ አስተማሪ ሊሆን አይችልም ብለው የተናገሩት ከዚህ አንፃር ነው በርግጥ ያ ትክክል ነው ማለት አይደለም እውነት ለመናገር ግን እንትን ግን አላቸው እውነት ከዚህ የተነሳ ነው የግዕዙ ያወቁ በጣም ምስጢሩን የተረዱ አባት ስለሆኑ አጽንኦት ለመስጠት ነው ወደዛ ሰባኪያን በቤተክርስቲያን አገልግሎት ያሉ ሰዎች ወደ ግዕዙን እንዲያቁ እንዲማሩ እንዲያቁ ቅኔውን የተወሰነ ነገር እንዲመካከሩ ለማድረግ ለመገፋፋት ያደረጉት ነው እንጂ በፍጹም ሰባኪዎች መሆን የለባቸውም ለማለትም አይመስለኝም የሆነ ሆነ ግን አጽንኦት ለመስጠት ነውና እኔም ያነሳሁት አጽንኦት ለመስጠት ነው እድሉ ሲገኝ እንግዲህ ወደ ቆላ ትምህርት ቤት መሄድ የለባቸውም አሁን ወደሰን መሄድ የለባችሁ ቆላ ትምህርት ቤት መሄድ የለባችሁ አብነት ትምህርት ቤት መሄድ የላችሁ ራሱ አብነት ትምህርት ቤቱ መጥቷላችኋል ዋትስአፕ ላይ ገብቶላችኋል ለዛ መከታተል ነው አንዱ እንድም በዚህ አጋጣሚ የዛሬ 3 ወር አካባቢ ተክሲያናችን መጥቶ አገልግሎ ነበር እዚህ ያደገ ተወልዶ የተወለደ ይመስለኛል ወይም በጻድነት የመጣ ነው እንግሊዘኛ ነው እንዲያው እንት የሚለው በደንብ የሚናገረው የሆነ የሚጋቡ ነበር ያጠመቅናቸው እዚህ አስተምረን በቤተክርስቲያናችን አጥምቀናቸው የተጋቡ ነበሩ እና እነሱ እንትን ለማድረግ ለማስተማር መጥቶ ከዚህ ደብረ ሊባኖስ ሂዶ ቅኔ ተምሮ ግዕዝ ተምሮ እንደመጣ ነበር የሰማሁት እዛም ወጥቶ መስክሯል እንዲያውም በሬዲዮ እናቀርባለን ብየው ነበረ ዛል ደወልኩለትም እንጂ አንድ ቀን አቀርበንም ይነግራቸዋል እዛ ድረስ ሄዶና እንዴት ነበር ወደን ስንጠይቀው በጣም ከባድ ነበር አለ በጣም ከባድ ነበር እንግዲህ ታያቸው እዚህ ያደገ ሰው ወደ ደብረ ሊባኖስ ሄዶ ቆላ ትምህርት ቤት ገብቶ ግን በጣም ተአምር ነው እኔ ማመን ያቃተኝና ያኔ ያህል እንግዲህ እሱን ያህል ደብረ ሊባኖስ መሄድ የለባችሁም ገዳማቱ መሄድ የለባችሁም እዚህ ያለላችሁና መመዝገባችሁ በጎ ነው አንድ የግዕዝ በጣም አስፈላጊነት ስናገር የዜማው የቤተክርስቲያናችን ዜማ ሁሌ ይመጣል ወደ ህሊና የቤተክርስቲያኗ ዜማ አሁን ቅዱስ ያሬድ ይህንን የጽዋተ ዜማ የደረሰው በግዕዝ ነው በመጀመሪያ ቅዱስ ያሬድ ይህ ቅዱስ ያሬድ ታሪክ ታውቃላችሁ በዚህ በሌለም ጊዜ እንትን አንለውም የሆነ ሆነ ግን ከመላእክት የሰማው ዜማ ሲናገር ሃሌሉያ በአርያም በሚባል ዜማው ላይ ያለ ዜማው በግዕዝ ነው ያለውና በጣም ምስጢሩ እንግዲህ ድንቅ የሆነ ነው በጣም የሰማው ራሱ ምን እያሉ እንደነበሩ ምናልባት እነዛ መላእክት በግዕዝ እያመሰገኑ
ይሆናል እንግዲህ ያሬድ ሲያየው ልክ ይሉት የነበረ በተናገረ ይሉት የነበረ መላእክትን በጥራሪያም እንግዲህ መላእክቱን አይቶ ተከፍቶለት ሰማይ ተከፍቶለት እግዚአብሔር ሲያመሰግኑት ሃሌ ሰማይኩ በሰማይ መላእክት ቅዱሳን እንዘይብሉ ቅዱስ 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 እግዚአብሔር መላ ሰማያተ ወምድረ ቅድሳተ ስብሃቲከ ነው ያለው። አሁን ዋይ ዜማ ዘሰማይኩ በሰማይ መላእክት ቅዱሳን እንዴት ድንቅ ነው ይሄ በሰማይ ያየሁት ዜማ መላእክት ሲያመሰግኑ ያየሁት ነው። እንዘይብሉ ቅዱስ ቅዱስ እግዚአብሔር ቅዱስ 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 እግዚአብሔር እያሉ ሲያመሰግኑ። ስለዚህ እነዚህ መላእክት ምን ይሉ ነበር? ቅዱስ ቅዱስ ቅዱስ። ያ ግዕዝ ቋንቋ በቋንቋ በግዕዝ ባይሆን ኖሮ እንዴት አርጎ ነው ይሄ ሰማው? እሺ ቅዱስ ቅዱስ እንዴት አርጎ ሊሰማው ይችላል? መላእክት ጻሃራን ተከፍቶለት ቅዱስ ያሬድ የሰማው ዜማ መላእክት ሲያመሰግኑት ድንቅ የሆነ ያለው ቅዱስ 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 ሲሉ ነው የሰማው። ስለዚህ ይሄ ነው የግዕዝ ምስጢር፣ ይሄ ነው የግዕዝ ትምህርት። እንደ አባታችን እንደ ቅዱስ ያሬድ እንግዲህ በዜማም ያላችሁ በዝማሬም በቤተክርስቲያን በተለያዩ እንትን ያላችሁም ግዕዝ ማወቃችሁ በጎ ነው። እንግዲህ መምህራችን የመጨረሻ መልእክቱ ያስተላልፋል፣ ሰዓታችን ስለደረሰ ያስተላልፍና ወደ መጨረሻ መርሃ ግብራችን እንቋጫለን። የሚቀጥለው ሳምንት በሌላ መርሃ ግብር እንመጣለን። ይህ መርሃ ግብር የሚቀርብላችሁ የፍኖተ ገጽ ተዋህዶ ኢትዮጵያ በኦርቶዶክስ ተዋህዶ ክርስቲያን ስርዓትና ትምህርት የጠበቀ መርሃ ግብር በመንበረ ጸባዖት ቅዱስ ሥላሴ ቅዱስ ኤል ማርያምና ቅዱስ አቡነ ገብረ መንፈስ ቅዱስ የኢትዮጵያ ኦርቶዶክስ ተዋህዶ ክርስቲያን እየተዘጋጀ ነው የሚቀርበው። 3400 ቻርለስ ስትሪት ሆርስ ቸርች ቨርጂኒያ ነው ቤተክርስቲያናችን። ቅዳሜና እሁድ ጠዋት ነው እንግዲህ የዘወትር መርሃ ግብራችን። አሁን ወደ ወንድማችን ወደ መጨረሻው መልእክት አስተላልፋችኋለሁ። እሺ ሊቀ ህሩያን በተናገረው ላይ ለመጨመር ነው ስለ ካህናት አልገለጽኩም ነበረ። ግዕዝ ምን ያህል እንዳለው በተለይ አሁን ለወጣት ዲያቆናት ትምህርት ገና ለሚጀምሩ በቤተ ክርስቲያን ለሚያገለግሉ ኢቭን ስለ ግዕዝ ሲያስተምሩ ለሚጠቅሱ ሰዎች የግዕዝ አነሳስና አወዳደቅ እንዴት በአውደ ጥናት ዘግዕዝ በምን አይነት መልኩ እንደሚሰጥ በጣም ቀላልና ግልጽ በሆነ መንገድ አንድ ሰው አንድ ቀን ካስተማር ነው ግዕዝ እንዴት ማንሳትና እንዴት መጣል እንዳለበት በቀላሉ ያውቃል። እና ወነቱን ለመናገር ለአምስትና ለስድስት አመታት ከዚያም በላይ በቅኔ ስናሳልፍ በዚህ አይነት የትምህርት ዘዴ ቢያስተምሩ ያን ያህል ጊዜ አይወስድም። ይሄ ማለት እነሱ ስለማያውቁ ማለት አይደለም፣ በጣም ከፍተኛ ምሁራን ናቸው። ልዩነቱ ያለን ከሀገሩ ያለን አክሰስ ብዙ አይነት ማቴሪያሉ ቴክኖሎጂው ስላለ በቀላሉ ነው። እና ለምሳሌ የግዕዝን የሚጣለውንና የሚነሳውን ለማወቅ በጣም ቀላል ነገር ነው። ለምሳሌ እንበልና ቅድስት የሚለው አይነሳም፣ ወደ ግዕዝ ሲቀየር ይነሳል። ማንኛውም ስም ለምሳሌ ቤት፣ ቅድስት፣ መቅደስ ሲነበብ ቤት፣ ቅድስት፣ መቅደስ ነው የሚባለው። ወደ ግዕዝ ከተቀየረ ግን ቤተ፣ ቅድስተ፣ መቅደሰ፣ ፍኖተ እየተባለ አሁን ይሄን አንድ ጊዜ ዘር ማለት ምን እንደሆነ ግስ ማለት ምን እንደሆነ ካስረዳናቸው በቃ ተነሽና ተጣሉን በቀላሉ ማወቅ ይችላሉ። ስለዚህ በሰው ፊት ግዕዝ ስንጠቅስ እንዴት ነው በደንብ በልበ ሙሉነት መጥቀስ እንችላለን ማለት ነው። እና ትንሽ የተወሰነ እውቀት ያላቸውንም በቤተ ክርስቲያን የሚያገለግሉትንም በሚገባ በቀላል መንገድ በአውደ ጥናት ዘግዕዝ ትምህርት ይሰጣቸዋል ማለት ነው። በጣም ወሳኝ ነው። በተለይ ለካህናት እንደ ሊቀ ህሩያን እንደተናገረው ያው ስራችን እስከሆነ ድረስ በዚያ ውስጥ እስካለን ድረስ የቤተ ክርስቲያኗን እንትን በልበ ሙሉነት ለመናገር ወሳኝ ነው። እና ይህን ለመጨመር ነው።
በጣም ጥሩ ነው ወንድማችን እንግዲህ እኛ በቀኔ በመደክመን በመማርም እውነት ለማናገር ይረሳል ብዙ ነገር ሊረሳ ይችላል አንዳንድ ነገር ሊታለፍ ይችላል ያለው ደግሞ አንተ የምታቀርበውን አዲስ በሆነ ለየት ባለ መንገድ በዘመናዊ መንገድ ስላቀረብከው እኔም ራሴ ለተመዝግቤ ለመማር ሐሳብ እቀዳለሁ ስለዚህ ሁላችሁም እግዚአብሔር ልጆች ቀኔም የተማራችሁ ሰዎችም በግዝም ጦሩ ምንም እንዲሁ የማትታሙ ሰዎች መግባታችሁና አይታችሁ እንደዚህ አርገው በዚህ እንዲሁን ለማለትም ያለውን ነገርም ለመመረዳት ተረድቶም መናኑን ግቡና ተማሩ ለማለት ያስፈልጋል በስልኩ እንግዲህ 703-606-1976 ነው ስልካችን ወደ እኔ ደውላችሁም ረሱ ወደ እሱ ከመሄዳችሁ በፊት በእኔ መሄድ ከፈለጋችሁ 703-606-1976 ደውሉልኝ አላችሁ እሱ ለመጨረሻ ጊዜ ሰጣችኋል ስልኩን 703-254-6601 ነው በጣም ጥሩ ነው እንግዲህ ስለነበረን ጊዜ ሁሉ ሰላሴ ክብር መስጋና ይሁን መምህርም ሰላማታህና በዚህ ከኛ ጋር ይሄን ድንቅ የሆነ ጥንታዊ ቋንቋችን እንደገና ህይወት በዚህ አካባቢ እንዲዘራ ስላደረክ በቅዱስ የተክሳናችን ስም በጣም እናመሰግናለን ያለውን ነገር ሁሉ እንግዲህ እየመጣን አብዴት እናደርጋችኋለን የሚቀጥለው ሳምንት እንግዲህ በሌላ መርሃ ግብር እንገናኛለን እንግዲህ የቅድም የጀመርናት መዝሙር እየሰማችሁ መርሃ ግብራችን እንጨርሳለን ታዳምጡን ያላችሁ በተለያየ አካባቢ ሆናችሁ በስራም በመኪና እየሄዳችሁ ሁሉ በጣም በጣም አድርገን አብዝተን እናመሰግናለን መልካም ሳምንት ያደርግላችሁ ተከታተሉት የነበረው ፍኖተ ህይወት ዘታዶ የሬዲዮ አገልግሎት ነበር።